እንግዲህ ለጀግናው የወርቄ ህዝብ አንድ ቅርቱን ምን ያረጋል የጎበዝ ወዲያለ እንዴ ባከ ጎቤ አልፋው በረረ አደለ ራኩባ 8 ጀሪካ አይሸበለለ ከልብና መሰግናለን። ስለ ወርቄ ተጽፎ አያልቅም፣ ስለ ወርቄ ተጽፎ ተነግሮ አያልቅምና አሁንም በርካታ ጀግኖችን የሚያወድሱ ግጥሞች አሉን። እስኪ ቀጣይ ደግሞ ከምስራቅ አማራ ፋኖ ወንድማችን መንግስቱ አበበ ለዚህ ለጀግናው የወርቄ ህዝብ ያዘጋጀውት ግጥም አለኝ እያለ ነው። መንግስቱ አባተ ወደ መድረክ ጋብዙልኝ። ሳላችሁ ወንድሞቼ ለዚህ ወርቅ ወርቅነታችሁን ላስመሰከራችሁ ጀግኖቻችን ወንድሞቻችን፣ አሁንም የኛ ወርቆች እናንተ ወርቅ ናችሁ። አው ጀግኖች መሪዎቻችንም ያቸው እዚህ በፊት ለፊት እና ይበገሬዎቹ፣ እኔ እንግዲህ ከእናንተ ፊት በመቆሜ ያው ከጀግና ፊት መቆም መቼም ደስታ ይሰማናል። ብዙ ጊዜ እንባ ሲያስመጣን ነበር የእናንተ ጉዳይ። እግዚአብሔር ይመስገን ዛሬ በይች ፀሐይና በይች ጨረቃ በይች ብርሃን ተያይተናል። እስኪ ትንሽ መቼም ከጀግና ፊት ሲቀረብ ያው ብዙ ነገር አለው። ምንም ቢሆን ያው የእናንተ ሁኔታ ተነግሮ አያልቅም። ትንሽ ያው የተሰማኝን የውስጤን ስሜት ብቻ መግለጽ ስለፈለግኩ ነው እና እድሉን ስላገኘሁት አመሰግናለሁ። ስሜን ለማታውቁት ከምስራቅ አማራ ፋኖ አሳምነው ብርጌድ ሰራዊት መንግስቱ አባተ እባላለሁ። እንደምን ነው ወርቄ የጀግኖቹ ሀገር ዳግም በርስታቸው አያውቁም ድርድር። መሳሪያቸው ክላሽ፣ ላማቸው ዳውሪ፣ ህዝብ በሸሸበት መንግስት በለለበት ጥላትን ቀባሪ ይላል። የጀግና ልጅ ጀግና ጀግና የወለደው የአበካሪስ ጎቤ በየት ነው መገኛው? የትግራይን ባንዳ ወርቄ ላይ ያስቀረው። አቤት አደፋፈር አየን ጀግንነቱን። ቀስቅሶ ተነስቶ ወጣት አዛውንቱን፣ እነሱም ያውቃሉ ቅንጭላት መምታቱን። አቤት አደፋፈር አየን ጀግንነቱን። ቀስቅሶ ተነስቶ ወጣት አዛውንቱን፣ እነሱም ያውቃሉ ቅንጭላት መምታቱን። አቤት አደፋፈር የጀግንነታቸው፣ የትግሬን ሰራዊት ወርቄ ቀበሯቸው። ስማቸው ሲጠራ ወዳጅም ይሸሻል እንኳን ጥላታቸው። ወርቄ ወርቅነቱን በሳት ቢፈትኑት ዲሽቃ የያዘውን በክላሽ ማረኩት። አንቺ ስመጥሩ የጎበዞች ሀገር የልጆችሽ ብርታት ሆኖሻል ምስክር። ወርቄ ቂሊጦ ላይ በዋለውም ተኩስ ሻምበል ሰይዴንም ላንሳው ወይ ላስታውስ። ታውቁታላችሁ። ወርቄ ቂሊጦ ላይ በዋለውም ተኩስ ሻምበል ሰይዴንም ላንሳው ወይ ላስታውስ። አይ ጀግንነቱ አያተኳኮስ፣ በጣም ጀግና ነበር በጣም ብርቱ ነበር ምሽግም ሲያፈርስ። ደግሞ ጀግኖች አሉ እንደ ሻምበል ያሉ፣ ስማቸው ሲጠራ ከሩቅ የሚያስፈሩ ጥላትን ለመምታት ፍጹም የማይፈሩ። መሐመድ አሊንም ተፈሪ አስማማው መሐመድ ኃይሉ ንጉሴ ስጦታው እየተባባሉ እስከ ልጅ ልጃቸው ታሪክንም ጣሉ። አቤት ደስ ማለቱ ስማቸው ሲጠራ ዝናቸው ተጽፏል በወርቄ ተራራ። ዝናቸው ተጽፏል በወርቄ ተራራ። ይቅርታ አድርጉልኝ አሉ ብዙ ጀግኖች። ስማቸው ጠፍቶኝ ነው ሌሎቹ አንበሳዎች የነብር ልጅ ናቸው
ስማቸው ጠፍቶኝ ነው። ሌሎቹ አንበሳዎች የነብር ልጅ ናቸው። የአንበሳ ውላጅ ታሪካቸው ይጻፍ ከልጅ እስከ ልጅ፣ ታሪካቸው ይጻፍ ከልጅ እስከ ልጅ። በአረንጓዴ ቢጫ በቀዩ ባንዲራ የትግሬዎች ቀብር እንዴት ነው ሸለቆው የወርቄ ተራራ። በአረንጓዴ ቢጫ በቀዩ ባንዲራ የትግሬዎች ቀብር እንዴት ነው ሸለቆው የወርቄው ተራራ። በመትረየሱ ድምፅ ተራራው ሲያጎራ ሽሽት የማያውቀው ለሞት የማይፈራ እንደምን ነው ወርቄ የጀግኖቹ ጀግና የወንዶቹ አውራ። እንደምን ነው ወርቄ የጀግኖቹ ጀግና የወንዶቹ አውራ። መሽዝናቸው ያልቃል ቢወራ ቢወራ፣ መሽዝናቸው ያልቃል ቢወራ ቢወራ። ላማቸው ዳውሪ ኮርማው ቀይ ወራ፣ በጣም ደስ ይላሉ ሲበሉ በጋራ፣ በጣም ደስ ይላሉ ሲበሉ በጋራ። ጉራ ወርቄ ልሂድ አሉ ብዙ ጀግኖች፣ ወደ ሰዱም ልሂድ አሉ ብዙ ጀግኖች። በጀግንነታቸው ዝናቸው የሚመች፣ በጀግንነታቸው ዝናቸው የሚመች። እንዲህ ወደ ዲቪ ጀግኖችን አስታውሱ፣ እናራጋው ፈንቴ እና አለሙ ሲሳይ፣ ሰይድ ነው አርቢሴ መቼም አይረሱ። እንዲህ ወደ ዲቪ ጀግኖችን አስታውሱ፣ እናራጋው ፈንቴ እና አለሙ ሲሳይ፣ ሰይድ ነው አርቢሴ መቼም አይረሱ። በጀግንነታቸው እስከ ልጅ ልጅ በጀግንነት ሙያ እስከ ልጅ ልጃቸው ታሪክ አወረሱ። በጀግንነት ሙያ እስከ ልጅ ልጃቸው ታሪክ አወረሱ። አለሆይ ወንድሜ አንተ ባለ ሽርጥ፣ አለሆይ ወንድሜ አንተ ባለ ሽርጥ፣ መሸሽ የማታውቀው ወደ ኋላ መሮጥ። አንተ የጀግና ልጅ ፍርሃት የማታውቀው ያንን ክፉ ጥላት ከስክሰህ የጣልከው፣ ድሽቃ የያዘውን በታጣፊ ክላሽ አጣድፈህ መለስከው። ፍርሃት መቼ ያውቃል የወርቄ ወጣት፣ ምግቡ መንገሌ ነው መጠጡ ወተት፣ ምግቡ መንገሌ ነው መጠጡ ወተት። አንቺ ቆንጆ ቆንጆ የወርቄ ከተማ፣ በልጆችሽ ታየ የጀግንነት ግርማ። አንቺ ቆንጆ ቆንጆ የወርቄ ከተማ፣ በልጆችሽ ታየ የልጆችሽ ግርማ። ስራቸው መስክሮ በኢትዮጵያ አይደለም በዓለም ተሰማ። ስራቸው መስክሮ በኢትዮጵያ አይደለም በዓለም ተሰማ። ወርቄ ገራገሩ የባንዳዎች ዳኛ፣ የጀግና አለቃ ነው እንደ ነጭ ማኛ። ወርቄ ገራገሩ የባንዳዎች ዳኛ፣ የጀግና አለቃ ነው እንደ ነጭ ማኛ። ህዝብ በሸሸበት መንግስት በወጣበት ጠላቱን ሲመቱ መቻላቸው ፍርሃት። ህዝብ በሸሸበት መንግስት በወጣበት ጠላትን ሲመቱ መቻላቸው ፍርሃት። መገን የወርቄ ልጅ የወርቄ ወጣት፣ አላስነካም ብሎ የአባቱን ርስት፣ ቀጥተውም ላኩት ያን መጥፎ ጥላት። መሳሪያቸው ክላሽ ብሬን የላቸው፣ መሳሪያቸው ክላሽ ብሬን የላቸው። ብቅ ብሎ ላያቸው አይዝናቸው። ራያን አርጌ ጎሊናን ልሻገር፣ ደግሞ በወርቄ ልጅ አላውቅም ጥርጥር። አንቺ የወርቄ እናት የወርቄ ማህፀን፣ አንቺ የወርቄ እናት የወርቄ ማህፀን፣ እንዘክርሻለን። አንቺ የወርቄ እናት የወርቄ ማህፀን፣ ታሪክሽ አይጠፋም እንዘክርሻለን፣ ታሪክሽ አይጠፋም እንዘክርሻለን። አመሰግናለሁ።